በዘማመት የአሜሪካ ወዳጅ የሆነችው የተባበሩት አረብ ኤሚሬቶች በሩሲያ ዩክሬን ጦርነት ጉዳይ እንደ አሜሪካ ፍላጎት በአሜሪካ ማሰቢያ እንደሚያስቡትም ሀገራት ሳትሆን ዛሬ እንደርሳለች። ዋሽንግተን በጦርነት ጉዳይ ሁሉም ያለም ሀገራት ከዩክሬን ጋር እንዲያብሩ መሐል ላይ ነኝ እንኳን ማለት ኃጢአት ነው የሚል ሳቢን ታራምዳለች። ይህ ደግሞ ለተባበሩት አረብ ኤሚሬትስ አይዋጥላትም። የፕሬዝዳንቱ አማካሪ አንዋር ጋርጋሽ ባለፈው ጥር ወር በጉዳዩ ላይ ባሰሙት ንግግር የገልፍ ሀገራት ስለ ጦርነቱ የሚያስቡት የአንዱ ቡድን ጎራ ላይ መሰለፍ የተፈጠረውን ቀውስ እንደማባባስ ነው በሚል ነው ብለዋል። ስለዚህ እንደመውጫ በር የምናስበው በጉዳዩ ላይ ነዳጅ ማርከፍከፍ፣ አንዱን ከፍ አንዱን ዝቅ ከማድረግ የጦርነት ጉሰማ ውጪ ዲፕሎማሲያዊ መፍትሄ እንዲኖረው ማገዝ ብቻ ነው ብለዋል። የሰውየውን ንግግር ቀበል ያደረጉት አንዱ አልጀዚራ ላይ ስማቸው ሳይሆን ሐሳባቸው ብቻ የሰፈረ የፖለቲካ ተንታኝ የዘመናት የዋሽንግተን የኖረ ወዳጅ የሆኑት የገልፍ ሀገራት በዚህ ዋሽንግተን ዩክሬንን ካላገዛችሁ ማአት ይወርድባችኋል አይነት ፉከራ በመታራምድበት የገልፍ ሀገራት በዚህ ልክ ጠንካራ አቋምን ማራመድ አዲስ የዓለም አሰላለፍ ኒው ወርልድ ኦርደር እየተፈጠረ ስለመሆኑ ማሳያ ነው ብለዋል። በቅርቡ ግን በጸጥታው ምክር ቤት ፊት የሩሲያን የዩክሬን ግዛቶች በህዝብ ውሳኔ ማካለል አቡዳቢ ህገወጥ ነው ስትል መኮንኗ የምታወስ ነው። ይህ በእንዲህ እንዳለ ነው እንግዲህ የተባበሩት አረብ ኤሚሬቶቹ ፕሬዝዳንት ሼክ ሙሐመድ ቢን ዘይድ አል ናህያን ዛሬ በሞስኮ የሚጠበቁት። ፕሬዝዳንቱ ከክሬምሊኑ ሰው ቭላድሚር ፑቲን ጋር ይመክራሉ ተብሎ ይጠበቃል። የሁለቱ መሪዎች የንግግር አቅጣጫ የሁለትዮሽ ግንኙነቱን በጠንካራ መሰረት ላይ የሚተክሉ ጉዳዮች ቀጠናዊና ዓለም አቀፋዊ የሆኑ ሐሳቦችም እንደሚሸራሸሩበት እንዲሁ ተጠብቋል። በሌላ መልኩ የነዳጅ ጉዳይ ደግሞ ሰፋ ያለ ጊዜ ወስደው ይመክሩበታልም ተብሏል። የተባበሩት አረብ ኤሚሬቶችና ሩሲያ በአባልነት ያቀፈው ኦፔክ የቀን የነዳጅ ምርቱን በ2 ሚሊዮን በርሜል መቀነሱ ከተነገረ ሳምንት እንኳ አላለፈውም። ይህ ደግሞ ከ2020 ወዲህ እንደ ጎርጎሮሲያውያኑ ከፍተኛ ውሳኔ ሆኖ ሲነሳ የሞስኮና ኬቭ ጦርነት የወለደው የነዳጅ ችግርን በከፍተኛ ደረጃ ያብሷል የሚል ስጋትን ደቅኗል። ይህ የነዳጅ ምርት የመቀነስ የኦፔክ ውሳኔ የበለጠ የገልፍ ሀገራቱን ሪያድና አቡዳቢን ከአሜሪካ ጋር ሊያቃርን እንደሚችልም እየተነገረ ነው። ምክንያቱ ደግሞ በቅርቡ እንኳም የአሜሪካው ፕሬዝደንት ባይደን በመካከለኛው ምስራቅ ያደረጉት ጉብኝት ዋነኛ ማጠንጠኛው ነዳጅ ነበረና ማለት ነው። የአሜሪካ ግምጃ ቤት ኃላፊው ጄኔት የለን ሀሳብ በዋሽንግተን ፖስት ላይ እንዲህ ስል ይነበባል። ሀገራቱ የወሰዱት እርምጃ ለሩሲያ የሚወግን እንጂ በዩክሬን ላይ ሞስኮ እየወሰደች ያለችውን ጥቃት እንኳ ከግንዛቤ ያላስገባ ነው ብለዋል። ውሳኔው ጥበብ የጎደለው ምክንያታዊነትም ያልጎበኘው ስለመሆኑ በምሬት ከሰውየው ተደምጧል። ግን የተባበሩት አረብ ኤሚሬቶቹ የነዳጅ ሚኒስትር ሶሃይል አልማዝሮይ ችግሩ ፖለቲካዊ ሳይሆን ቴክኒካዊ ነው ሲሉ ተሰምተዋል። ስለዚህ የአሜሪካ የመጨረሻ ምርጫ ሊሆን የሚችለው በሚቀጥለው ወር ከስትራቴጂክ የፔትሮሊየም ማከማቻ 10 ሚሊዮን በርሚል አውጥታ ለመጠቀም ትገደዳለች እንደማለት ነው። የፕሬዝደንቱ ጉዞ የአሜሪካ ሳቢ በሆኑት አካላት እንዴት አሁናዊ የሞስኮ በኬቭ ላይ የምታደርገው ጥቃት በበረታበት ይሆናል ሲሉ ቢደመጡም የፕሬዝደንቱ ወገኖች ግን ሰውየው ሞስኮ የሚገቡት ለማሸማገልም ጭምር ነው የሚል ሀሳባቸውም እየተነገረ ነው። በፒተርስበርግ ስለሚሆነው የሁለቱ መሪዎች ውይይት ግን ስለ ነዳጁም ይሁን ስለ ሰላም ጉዳይ ምን ወሬ ያሰማን ይሆን?